ሰላም ሰላም፣ ጤና ይስጥልን ቤተሰቦች፣ እንዴት አላችሁ? ዛሬም ተመልሼ መጥቻለሁ። በዛሬ ቪዲዮቻችንም እንግዲህ ዘና ፈታ እያለን የተለያዩ ቪዲዮዎችን እንመለከታለን። እንደተለመደው ለዚህ ቻናል አዲስ ከሆናችሁና ለመጀመሪያ ጊዜ ቪዲዮን የምትመለከቱት ቻናሉን ሰብስክራይብ አድርጉ፣ ቪዲዮንም ላይክ በማድረግ ጀምሩ። በዛሬ ቪዲዮቻችንም የተለያየ ነገሮችን እንመለከታለን። በባለፈው ጊዜ ጥያቄ ጠይቄ ነበረ። የባለፈው ጥያቄ መላሽ እንግዲህ እንደምትመለከቱት መዓዛ ትባላለች። መዓዛ ስክሪኑ ላይ እንደምታዩት በትክክል ተመልሳለች። የቀይ ሽብር መታሰቢያ ሙዚየም ይባላል ብላለች። መዓዛ ረታ 6560 የምትባይ ዩዘር የምትጠቀሚ እንግዲህ በሶሻል ኮንታክቴ ኮንታክት ልታደረግኝና ሽልማትሽ መቀበል ትችላለች። ኢንስታግራም እና የቴሌግራም አካውንቴ ዲስክሪፕሽን ስር አለ። እሱ ላይ በመጠቀም በውስጥ ልታወሪኝ ትችላለች። ሽልማትሽን እሰጥሻለሁ ማለት ነው። በዛሬ ቪዲዮቻችንም እንግዲህ ጥያቄ መሀል ላይ እንደተጠበቀ ነው። ለድምፄ ከወዲሁ ይቅርታ ጠይቃችኋለሁ። ትንሽ አሞኝ ነበረ ሰሞኑን ብያችኋለሁ። ሌላውንም ኖርማል አይደለሁም ግን ትንሽ ዘና ፈታ አብረን እንላለን። የተለያዩ ቁም ነገሮችን እንመለከታለን። እስከ መጨረሻ ድረስ ከኔ ጋር ቆዩ። ጋንግስተር ነኝ እኔ አትለኝ፣ ሁዴን የሚነካ ይሞታል በሩካ። ፈራኒ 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 ሸገሮች አፈሉ። ምንድን ነው ይሄ ልጅ እንቀይርበት እንዴ? ድርድር አላቅም። ፍሬንድ ተረጋጋ። ደምስካይ አልስቅም። ኧረ እባክህ እንደማንም ዘፋኝ አልዘፍን ለሴቶች። የምን ትዕቢት ነው? ጋንግስተር ነኝ እኔ የሚመቹኝ ቢጮች። ፍሎዬ አንደኛ አይወዳደርም። ወፍል ወፍል ጨዋት ብቻ ነው። እኔ ብዙ ብዙ ሸዋር አወሳሰድ አይቻለሁ። እንደዚህ አይነት ሸዋር አወሳሰድ አይቼም አላውቅም። ይውልኝ ወደ ላይ ቆርቆሮ ላይ ምንድን ነው ረላሽ? ምን ሸዋር አወሳሰድ ትለያለህ እንዴ? ኧረ ስንቱ የተመታ ነው። ወይኔ ወይኔ እንዲህ አዲሱ ሻውራ በጣም ሰው እኮ በቃ ለቪዲዮ ብቻ ብሎ እንዳይመስላችሁ፣ አንዳንድ ጊዜ እኮ ላይፍ የሚያስገድዳችሁ ይሆናል። ሌላኛው በጣም መነጋገር የሆነው ታሌንት በየጊዜው በየቲክቶኩ የተለያዩ ሰዎች ታሌንት ይዘው ይመጣሉ። ይሄኛው ታሌንት ግን በቃ ማመን እስኪያቅተኝ ድረስ ነው ያስደመመኝ። ዛሬ ደግሞ ያቀረብኩላችሁ አርቲፋክ ነው። ይሄንን ሎሚ ውጪ አዝላ አስቀምጬ ውሃ ጠጥቼበት አወጣለሁ። ይሄንን ሎሚ ውጪ አዝላ አስቀምጬ ውሃ ጠጥቼበት አወጣለሁ። ማየት ማመን ነው። ማየት ማመን ነው። ማስጠንቀቂያ ደግሞ ልጆች ከኔላ አይታችሁ እንዳትሞክሩ ባካችሁ። ልጆች ከኔላ አይታችሁ እንዳትሞክሩ ባካችሁ ላለው እስከ መጨረሻ ይሁን። አሁን ይሄን ሎሚ ልውጥ ነው። እኔ ማን ያምናል? አሁን ይሄ ይኸው የዋጠ ነው። አሁን እዝላ ነው ያለው። አሁን ድምፄ እንኳን ወፍሯል። ድምፄ ወፍሯል በጣም። ይሄንን ውሃ ጠጭቼበት አወጣለሁ። ይሄንን መደረጊ በፊት ደግሞ አፌ ውስጥ ይዩት። ተመልከቱ፣ ውጠዋል። አፉን ቼክ እያስደረገ ነው። አሁን ይሄንን ውሃ ልጠጣበት ነው ማለት ነው። ይሄንን ውሃ ልጠጣበት ነው። በስመ አብ አሁን አቤት ፈትሹ። አሁን ላውጣ ነው ጉሮሬዎች እዩት። ላውጣ ነው ጉሮሬዎች እዩት። ማየት ማመን ነው። ማየት ማመን ነው። ረበለ ለዚህ ስራይ ደግሞ ማን ነው? ለቀጣይ ፓርት ፎሎ ላይክ ማድረግ እንዳረሱ አመሰግናቸዋለሁ። ታዲያ ምን ትላላችሁ? ይሄንን ይሄ ሰው ነው ወይስ እንዴት ሊሆን ቻለ? የምር ይገርማል። ሞት ያቀርባል ላሉ መጠጣት አረቄ ከመኖር ይሻላል። ቅጅልኝ ወርቄ ቅጅል እክሊት እንዴት ነሽ? እግዚአብሔር ይመስገን ደህና ነሽ? ራሷ ነው የራስሽ ነው። ተይ ተይ
የሚያቃጥል ምን ታውቂያለሽ? ሰው ሰው ነው እንዲያልሽ ሰው ጡት ማስያዣ ውስጡ ሽቦች አሉት። ተቀበል አልተቻሉ ለማስታወስ ሞክራ። ጡት ማስያዣ ውስጡ ሽቦች አሉት ሽቦች አሉት ሽቦች አሉት ጡት ማስያዣ ውስጡ ሽቦች አሉት ሽቦች አሉት ሽቦች አሉት። ምን ጊዜው ቢያበቃ ምንም ቢለተት ምን ጊዜው ቢያበቃ ምንም ቢለተት ምንም ቢለተት በብራት ይቆማል ጡትና መንግስት። ልወክረዋ የት ሀገር እንደሆነ ግን ብትነግሪን አሪፍ ነበረ። በህብረት የሚቆምበት ሀገር ሀገሩን ብታቅሺ አሪፍ ነበረ። ወይኔ አንድ በሽተኛ ይታጣ አንድ በሽተኛ አንድ በሽተኛ ልጣ አተ ምን ሆነ ነው? ይቅርታ እንተዋወቃለን። ዝም ብለህ መልስልኝ። ጉንፋን ነገር ነው ያዘኝ ያስለኛል ምናምን። በጣም ጥሩ ባለያበት ቁም። 1 minute later action ሰላም ቤተሰቦቼ፣ እዚህ ጋር የምትመለከቱት ወጣት 12 ጊዜ ካሳለ ትሞታለህ ተብሏል። 7 ጊዜ አስሎታል። የቀረውን ካሳለ አሁን ይሞትብናል። 3 ሚሊዮን ብር ተጠይቋል። ይኸው እዚህ ጋር ከታች ባለው አካውንት አስገቡልኝ ሁላችሁ። አባት ምንድነው የምትለው? እረፍ ብያለሁ እረፍ። አንተን እኮ ነው። ምን ያረከ ነው? ካሜራማን ቀበቶን ስጠኝ። ለምን ፈለክ? ሌላ ቪዲዮ ለመቅረጽ ነው። ያበደ አይዲያ መጥቶልኝ። ሹዋሹዋ አረ ምን አጠፎ ምን አጠፎ? ለምንድን ነው ቪዲዮ ለመቅረጽ ነው? ባክ ልብስን አውልቀው ቶሎ በል አውልቀው። እሺ አስወለቀው። እሺ ቅረጽ አሁን ጀምር። አረ በእናት አረ በእናት በእናት አረ በእናት በእናት አ 1 minute later ሰላም ሰላም ቤተሰቦቼ፣ እዚህ ጋር የምታዩት ወንድማችን በአሜሪካ በኩል ዱባይ ሊገባ ያለ አሜሪካ ላይ ታግቶ እባካችሁ ያላችሁ ቾምቤ ቾምቤ ላል ቾምቤ ቾምቤ አቺ የሚዳቆ ቀቅል ዴቫ ይላል ዴቭ አንቼሎስ ቅቤ ቢስ ነው። እንዴት ነሽ አንቺ ያራዳ ፕላንት ቾምብዬ አባቴ ቢስ ነው። አለሁልሽ አንቺ የቆቅ መረቅ አለሁልሽ በእናት። አረ ምንድነው ጠንፋ ኮራ በርበሬ ነኝ አልክ እኮ ምንድን ነው? አይደወልም እንዴ? ባዬ ስራ እኮ ቢዘኝ ነው በእናትህ። ምን ተፈጠረ? ምን እሺ? እኔማ ልነግርህ ነው ከሜሪዬ ጋር ዛሬ ምሳ ግብዣ አለኝ። ቾምቤ ሲላል ደስ ይላል። ማን ሀቢቢ ኮንግራት ዋላ የሆነ ያህል ፔሳ ፔሳ ፈልጌ ነው እንዴ? ፔሳ እንዴ? እኔ ብድር ነው ቁጠማ ነኝ እንዴ ደውላችሁ ፔሳ ፔሳ ምትልኝ? ፔሳ የለኝ ማን። አረ ቾምቤ አረ ቾምቤ ቀበረኝ እንዴ። ቅቅል ካልጋበዝከኝ ያለሽ ነው። እኔ ከየት አምጥቼ ነው መጋበዛ ቅቅል? በቃ ትንሽ ፔሳ እንዲህ ቀቅል። ትቀልዳለህ እንዴ? አንጀት ይቀቀል። እኔ ፔሳ የለኝም ጨርሻለሁ ማን። በቃ ውሃ ፍላና ሽሮን ተክተከሽ ነው ጋብዛት። አረ ቾምቤ ቅበይኝ ፕሊስ። ወልዴፍ ሽንኩርት እንግዛ፣ ውሃ ፍላ፣ ፓስታ ቀቅልና ነይ በላት። አለቀ። ደነዋል። ቾምቤ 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 እንዳ ቾምቤ እንዳዘጋው ቾምቤ ቾምቤ። አረ ወንድ ልጅ ጨክ ነው። እኔ ግን ለምንድን ነው ተበድራችሁ የምትጋብዙት? ቢቀርስ ከሌላችሁ የላችሁም ነው፣ ባላችሁት ነገር ፈታ ማለት ነው እንጂ ለምንድን ነው ተበድራችሁ የምትጋብዙት? አንዳንድ ሰዎች ያጋጥሙኛል እና ያው እንጆይ የሚያደርጉበት ሲያጡ መንገድ ላይ ቁጭ ብሎ ሲሳሳሙ እንመለከታለን። ያው ሰው ባለው ነው እንግዲህ መቼስ ነውረኝነት ነው ይላል አንዳንድ ደግሞ። ይሄ ሰው በትናንትናው ዕለት ህይወቱ አልፏል እና ህይወቱ ያለፈበት ኬዝም ሲዩሳይዳል ራሱን አጥፍቶ ነው ራሱን ያጠፋው እና በማህበራዊ ሚዲያ ያሉ ፖስቶችን ሳይ የተለጠፉ ጽሁፎችን ሳይ የተናገሩት ነገር ምንድን ነው? ምን ነው ብትነግረን ኖሮ ምን ነው በተረዳን ኖሮ እንዲጸጽተን አደረግ ከባድ ጸጸት ውስጥ አልከን አሁን እኛ ለእኛ ለአንተ ማንሆን ሰው ሆነን ነው። እንደዚህ አይነት ነገሮችን ብቻ ልጥፎች ውስጥ አይቻልም እና
እኛ ምናቀው ሳቀ ነበር እኛ ምናቀው ፈገግታ መጫወት ነበር ናያማል ምናም ብለው ነው ጻፉት ነው ደሞ በጣም በጣም ትላልቅ ሰዎች ናቸው በጣም ተጽዕኖ መፍጠር የሚችሉ ሰዎች ናቸው በዙሪያው በአካባቢው ያሉ ሰዎች እጅግ በጣም አሪፍ አሪፍ ሰዎች የሚባሉ ናቸውና ሶ አኩጂት ቢንዴቴ ነገር ሀፕ ሊያደርግ ይችላል ማን ብለስታስ ግራ ሊያጋባ ይችላል ግን ዋናው ነገር ምንድነው የወንድማችንን ነፍስ እግዚአብሔር ማርና ልንረዳው ልንገነዘብ የሚገባው ነገር ያልተረዳናቸው ግን ካጠገባችን ያሉ በርካታ ሰዎች አሉና በተቻለ አቅም አንደርስታንድ ለማድረግ መጣር መቻል አለብን ላይ ነገሮች ካለፉ በኋላ ምን ጽጽተው ነገርና እንዲያርግ ቢሆን እንዲሆነው ቢሆን ምንለው ነገር በጣም ነው የሚገርመኝ እውነት ለመታዘብትች ያለው ካጠገባችሁ ኩ መረዳት የሚፈልግ ሰው ይኖር ይሆናል አሁን ልጅ ሚዲያ ላይ ስለወጣ አይታችሁ ነው እንጂ እንደዛ መጥሉት ከጎናችሁ ያለ ሰው ሊኖር ይችላል እንደ ግራና ቀኝ የሚቀራረብ የለም እግዚአብሔር ቃል ደግሞ ግራ ሲሰጥ ቀኝ ማየት ወይ ደግሞ ቀኝ ሲሰጥ ግራ ማየት የለበትም ይላልና እርዳታ የሚፈልግ ሰው ከጎናችሁ አለ እስቲ አስቡትና የሆነ ነገር ከመሆኑ በፊት የምትችሉትን አድርጉላችሁ አሁን ማስተራብነትን ያላችሁ ካላለን እንዴት ያቃሉ የሱ ተራ እንደሆነ ሞላ ኮመሮ የነካ በጣም ነው ማመሰግነው ሁሉስ ነው ይቀራው አረ ማስተር ተክመዲያ ታዲያ ሞዳን ምን እንዳታወራ ፈጣሪ ያክብራችሁ ይገርማል በጣም ወይዬ ማውራት አይቻልም ማማሪዬ እስከሚሞላ ማውራት አይቻልም በቃ እንዴ ፈጣሪ ያክብራችሁ ትንሽ ነው የቀረው ዳጊ ትንሽ ነው የቀረው ቆይ ትንሽ ታገሱ ቶልዬ እሺ እረይ ከማል ፈጣሪ እስቲ የኔ አባት በነገራችን ላይ በቲክቶክ ታሪክ ታይቶ የማይታወቅ ነገር ነው ያረጉት ላይቭ ላይ ወደ ከ25000 ሰው በላይ ነበር እና ሲከታተላቸው የነበረው እነዚህ ጻናት ሁለቱ ጻናት አይናቸው የማይመለከቱ ጻናቶችን ለማዳን ወይ ደግሞ ውጭ ሀገር ሄዶ አይናቸው እንዲከፈትላቸው ለማስደረግ የተሰበሰበ ገንዘብ ነበር እኔ እስካየሁት ድረስ ቁጥሩን ከተሳሳትኩ ታረሙኛላችሁ ከ5 ሚሊዮን ብር በላይ ተሰብስቧል እስካየሁት ድረስ ከተሳሳትኩ አርሙኝ ብያችኋለሁ እርግጠኛ ሁኝ አይደለም እየወረው ያለሁት እዚህ ጋር ማረት የፈለኩት እዛ ላይ የነበሩ ሰዎች እነ ማስተር አብነት መማር ጆን ዳንኤል ዮኒማኛ ብዙ ሰዎች ነበሩና ስለ ብሔር ለምታወሩ ኢትዮጵያዊነት የታየበት የመረኝ ነው ማለት እዛ ላይ የነበሩ ሰዎች የተለያዩ ኢትዮጵያውያን ቢሆኑም ከተለያዩ ማህበረሰብ የወጡ ናቸውና ማንነታችንን ሳናጣራ እንዲ ምንረባረብበት እንግዲህ ያው የሆነ የኢትዮጵያዊነት ማሳያ ነውና እሱን ነው የተማርኩበት እናንተስ ምን ትላላችሁ የዛሬ ጥያቄያችን እዚህ ጋር ነው የሚቆመው የተረዱት ጻናት ሙሉ ስማቸው ማንና ማን ይባላሉ የሚለውን ኮሜንት ላይ አድርጉ በቀጣይ ቪዲዮ የ500 ብር የሞባይል ካርድ ተሻላሚ ትሆናላችሁ ውዴ ወይ ምን ነው ጠፋክ እንደበፊቱ ብዙ ላንገናኝ እንችላለን አንተ ደግሞ ማነክ አንድ ብር እንጥራው እኔ ራሴ ነኝ ስትል እኮ ማነክ አንድ ብር አትዋሽ እግዚአብሔር እሺ ለምንድነው እንደበፊቱ ብዙ ላንገናኝ እንችላለን ያልከኝ ያው ቤቴ ነው እንደነገርኩ ታውቂያለሽ ጅብ ከሚበላኝ ብዬ ነው የምን ጅብ ነው የሚበላክ የጀሙ ጅብ ጀሙ ምን ትሰራለህ ቤት እየፈለኩ ነው ቤታችሁ ፈረሰ እንዴ ውሸት ነው ተብሏል ነበር 100% ወይ ወይ ድሮ ሰፈር ከት ነበር ውቤ በራ
ወይ አንድ ብር ከአዲስ አበባ ቡለኩሻ እንዴ የፈጠረሽ ማሽን ያሽን ይቡልክ ሰድ ምን አረኩክና ነው አፍን መከፍተው ሞራል የሚባል ነገር አለ ታዲያ ከአዲስ አበባ መራቅ እንዴት ነው በጣም ከባድ ነገር ነው እሺ ስትወጡ ምን ይዛችሁ ወጣችሁ በለበላችን እንደዚህ እንደዚህ ያንዘላስ ባለቤትክ ማብራክ ነች ባይዘይ ሲንግል እንዴ ሚስተክስ ወይ ከኤክሴ ጋር ማበቃ እኮ አልጋ ላይ ልንስማማ አልቻልንም ማለት በቃ ማቲመሽ ራስ መታቷ ይነሳል ምናምን ያሳከካታል ምንም አልገባኝም በግልጽ አማርኛ አስረዳኝ ከዚህ በላይ ጥርት ያለ አማርኛ ልናገራለሁ ብቻ ሆኖ ነው በቃ እንደገባት አጥበለጥ ነው አምትለው አጥበለጥ ለማለትስ ውሃ ሲኖርን አይደል ሳይቸግር ተጣልተ መከራናየ እንደፈረደብኝ ላስታርቃችሁ መጣው መንገድ ላይ ተዘግይብኛለሽ ታዲያ ምን ተሻለ ብቻ ሆነ ይለብህ ማግባት አለብህ አንተ ማግባት ምችለው ማናት ባለ ሌላ ዱሉ ባለጌ እኔ እንጥፋተኛ ላንተ ማዘኔ ለምን ለኔ ስል ቆማቀር አረፈሽ ተቀመጪ ንፍጣ አርቲስት አዲስ ዓለም ጌታነ በእስር ላይ መሆኗን ተከትሎ አርቲስት ቤዛዊት መስፍን አንድ መልእክትን በማህበራዊ ገጿ ላይ አስተላልፋለችም። አርቲስት አዲስ ዓለም ጌታነ ከነሆ ሰናይ ጋር በተያዘም በቁጥጥር ስር መዋላን ከሰሞኑ በሰፊው መረጃዎች ሲወጡ እንደነበር ይታወቃል። ፖሊስም ታዲያ ከነሆ ሰናይ ጋር የተያዙ ጥያቄዎችን እያቀረበላት ስለመሆኑ በትናንትናው ዕለት ሲገለጽ ነበር። ይህንን ተከትሎ ታዲያ አርቲስት ቤዛዊት መስፍን አንድ መረጃን በገጿ ላይ ማጋራቷን ተመልክተናል። እስር ቤት ለሴት ልጅ እጅግ ከባድ ነው በማለት አስተያየቷን የጀመረችው ተዋናይት ቤዛዊት መስፍንም ተዋናይ አዲስ ዓለም ጌታነን ጨምሮ ሌሎች ጓደኞቼ በገዛ ፈቃዳቸውና ገንዘባቸው በየክፍለ ሀገሩ በመሄድ ወግና ልማዳቸውን ባህላቸውን የሚያስተዋውቁ ምንም ውስጥ የሌሉ ሴቶች ናቸው ከዛሬ ነገ ይፈታሉ ብለን ብናስብም ይኸው እስከዛሬ አልተፈቱም እባካችሁ ሰው በሀገሩ በነጻነት እንዲኖር ፍቀዱለት በገዛ ሀገራችንና ርስታችን አታሸማቁንም በሀገራችን ተስፋ እንድንቆርጥ እንድንሰደድ አታደርጉን ፍቱልን እህቶቻችንን ስትልም አርቲስቷ ጓደኞቿ እንዲፈቱ በማህበራዊ ገጹ ላይ ያሰፈረችውን ጽሑፍም ለመመልከት ችለናል። ሰበር መረጃዎችን ከፈለጉ ፎሎ ማድረጋችሁን ላስታውሳችሁ መልካም ቀን። ሁሉ እንዲሆን እንግዲህ እንመኛለን። እንትን ነው ማለት አንችልም። እንግዲህ ሁሉም ኢትዮጵያውያን ስለሆኑ እንግዲህ ሰላም እንዲፈጠር እንፈልጋለን። እንግዲህ ሰላም ለሀገራችን። ሰው ሲሞት ሲታሰር ምናምን እንሰማለን፣ ሲፈናቀል ሲራብ እንሰማለን በብዛት ጥሩ ዘመንን ፈጣሪ ያምጣልን ነው የምንለው። የቀረብን ከዚህ ቻለም አንድም ነገር የለም። እባክሽ ደስተኛ ነኝ ባንቺ ባልኖርም ዘላለም ደስ አንቺን ብቻ እንዳይከፋሽ እስካለው በነፍሴ ትለያለሽ አታስቢ ላኒ Est-ce qu'il y a une vidéo aussi? Bonjour. Ça va? Comment tu t'appelles? Je m'appelle Abdel. Ok, let's go. የዘመመ ልታቀና ልትፋላም ከዳመና ተልኳል የሚያበራ መፍቻው ቁልፉ ሁሌም ሰ another one ስራ ልፎ ጥረ ግረ ብላ ስራ ልፎ ጥረ ግረ ብላ ስራ ልፎ ጥረ ግረ ብላ ስራ ማናስቦት ለስኬት ግድሰቶት ለነስሜት ሲያዞሩ ቢንከላይ ደነሳዋቸው በሰራ ለመስራት ለፍሳ ስራ አትረፍ የመጣውን ሰርተ ችግርን አሳልፍታ አመር ቢመጣ ከሰው ጃመጥፍ አትነፍ ከራስ በላይ ንፋስ ነው ተረቶም የሚለው መሄጃው ባይታወቅ መያዝ ግን መልካም እዚህ ከሆነማ ተስፋለን እኛ ምን ሞክራለና አረረረረ ውድድር ዳኞቹን አስተያየታቸውን መስማት ፈልጌ ነበር። ኦሪጂናል ቪዲዮን ፈልጌ ያለው እውነት ሰማለ ከመን ሎክ ዲስ ለው ነው ቴዲዮ እንዴ ነህ ሰላም ነው አለው እግዚአብሔር ይመስገን እንዴ አዲስ ስራ ይዘ ስትመጣ አስበውም ይሁን ሳታስብ የሆኑ ነገሮች ይፈልግና ይገጣጣማል እንደዛ እንኳን አይደለም ግርጣ የሆኑ ነገሮች ይፈልግና ይገጣጣማል አሁንስ መስከረ እኔ ያው ትውልድን ለማዳን የዘፈንኩት ያው ብዙ ጊዜ ምን አያቸው ሶሻል ሚዲያ ላይ በጣም ብዙ ነገሮች አሉ
አገር ውስጥ ምን እናያቸው ነገሮች አሉና ትውልዱን እንዲነቃ ንቃ ይያልኩት ያለው ወጥና ሰው በፈለገው መንገድ መውሰድ ይችላል። ሰው በፈለገው መንገድ መውሰድ ይችላል ከገጠመለት እንደራሱ አስተሳሰብ ግን እኔ የዘፈንኩት ውስጤን ልዱን ለማዳን ከመጣጣለ አይ ዘንድሮ ዘፈን ምንም አረጋንች ለምንና ምን ሊቆሰናቸው ቀና ብሎ ቢያዩ እንኳን ሞት ነው የሚሉ በዘመን ላይ ነን ያለ ነው። እዚሁ ላይ የታኩርስ አይሻል አይቀርም መረባ የፍቅር አገር ሁሉ ይመቻችሁ። እንግዲህ ቤተሰቦች የዛሬ ቪዲዮቻችን እነዚህን ይመስላሉ። ዘና ፈታ እንዳላችሁ ምንም ጥርጥር የለኝም። እንግዲህ ምርጥ ቪዲዮ ነው ብዬ አስባለሁ። ላይክ ማድረግ ከረሳችሁ ላይክ አድርጉ፣ ሀሳባችሁን ኮመንት ላይ ማድረግ ትችላላችሁ። ቻናሉን ለመጀመሪያ ጊዜ የምትመለከቱት ቻናሉን ሰብስክራይብ አድርጉ። በቀጣይ ቪዲዮ አገኛችኋለሁ። የዛሬውንም ጥያቄ መልሱ፣ ተሸለሙ። በቀጣይ ቪዲዮ እስክንገናኝ ሰላም፣ እግዚአብሔር ከሁላችሁ ጋር ይሁን። ይመቻችሁ። ቻው።